ውድ የባለጅቱ ተከታታዮች፣ በዛሬው ቪዲዮ ደግሞ የቀረውን ከባለፈው ክፍል የቀረውን ላሳያችሁ። ሳይክል ባለፈው ሰርተናት ነበር። ፔዳል ገጥመን ምናምን ካቴና ሙሉዋን ከቀለም ጀምሮ ሰርተናት ነበረ። ዛሬ ደግሞ ኮርቻ ሞዲፊክ የሰራት ኮርቻ ተገጥማለች። ኮርቻ ዘንጓ ማለት ነው። ኮርቻችንን እንገጥማለን። እዚጋ ማሪያችንን እዚች ጋር እናስገባለን። የፍሬን እጀታ መሪ ላይ እንከታለን። ካቦን ገጥመና ፍሬናችንን መጨረስ ሁሉንም ለማጠናቀቅ ዛሬ ሞክራለን። ቴስት ድራይቭንም ጨምሮ ቀጥታ ወደ ቪዲዮ። አሁን እንደምንመጣ እዚህ ጋር ኮርቻ አለ። ኮርቻችንን እዚህ ጋር በማስገባት ሲመቸን በማድረግ ከዛ ደግሞ እናንተ ቢታይ እናርገው ተመሪው ጋር ቀጥታ እዚህ ከቻንስ ጠቅታ ጠቅ እንዲሉለትለት እናደርጋለን። ስለ ሶስት ቁጥር መፍቻችን ሳችን ብለመጣ መሽደትያ ማሰር ኮርቻችን ትመስላለች። ያው በዚህ ደረጃ ስለፈለኩት ነው። ለእኔ ቁመት እንድትሆን የፈለገ ሰው ዝቅ ያደርጋታል፣ የፈለገ ሰው ደግሞ ከፍ ያደርጋታል። ከዚህ ማለት እኔ ቁመት ይቺ ስለሆነች በዚች ቁመት አንዱ ሳይክሏን ቆም እናርጋት። በመቀጠል መሪያችንን እናመጣለን። ፒፓ የምትባለው ናት። ቆርጣለች ሁለትነት እንደዚች ነው የምትሆነው። ቀጥታ እንደዚች አድርገን ማስገባት ችንሆን በምንፈልገው ቁመት ከፍ ዝቅ ማለት ትችላለች። እኔ ከኮርቻው ጋር ጥሩ ባላንስ እንዲመጣልኝ ከፍ አድርጌ አስራት አለኝ። እንደምታዩት ዲያጎናል ናት። ይህ አንዳንዴ 13 ቁጥር ትሆናለች። እንደ መፍቻችን መፍቻችንን በመጠቀም ጠበቅ እናደርግና አሁንም አድርገን ለጎማችን 90 ዲግሪ መስራቷን ማየት አለብን። ጎማችን ቀጥሏል። ትንሽ ወደዚህ ቀጭት ታርጉ ትላለች። አሁን ባለበት ማድረግ የምትመለከቱ ማሪያችንን ጨርሰናል ማለት ነው። ግን እርግጠኛ መሆን ይኖርብናል። በደንብ መጥበቅ አለበት። መሪው የባላንሳችን መሰረት ስለሆነ ሳይክል ደግሞ ሳይክል ነው መጠረ እናታችን መሰረት ነው። አቅጣጫ ከመቀየርም በላይ ባላንሱ የሚጠበቀ ሳይክል ስለሆነ የሰውነት ባላንሳችን የምንጠብቀው ቻት። በመቀጠል በዚች ሳይክል ላይ ሁለት ፍሬን ያለው የፊት የሚሆነም አለ። እንደ ማንኛውም ሳይክል ግን የፊት ፍሬኗን አልፈለግኩትም። ለምን? ከኋላ እቃ መጫኛ ምናምን ምናምን ስለሌላት የፊት ፍሬን ቁልቁለት ላይ በምንይዝበት ጊዜ ድንገት ብቻውን ብንይዘው በጀርባችን ስለሚጥለን ከዚህ ተነስቶ ስለሚወጡ ሳይክሉ ያለው አማራጭ ምንድነው? በኋላ ፍሬን ብቻ መጠቀም። ያው እኛ እኔ አሁን ራሴ ስለሰራሁት ባቀውም ሌላ ሰው ሊያሽከረክራ ስለሚችል ሊገልባት ስለሚችል ሌላ ሰው በሚገልባት ሰዓት ደግሞ የትኛው ፍሬ እንደሆነ ስለማያውቅ አንዱ ፍሬን እናጎለዋለን ማለት ነው። በቀኝ እናደርገው እና ፍሬ ነው እቺ የቀኝ መጨበጫ ስለሆነች በቀኝ እናደርገዋለን እንጂ የቀኝ የፊት ፍሬን ነበረ። ችግር የለውም። ይህን እንደዚህ በማስገባት እቺ ልኬቷ ከዚህ እንዳትረዝም ይህ ፍሬ መያዣ አድርገን ልክ እንደዚህ ትመጣለች። አሜሪካ መፍቻችንን በማምጣት ፍሬን እጀታችንን ማጥበቅ ጠብቃለች። አሁን በመቀጠል ካቦ ፍሬን ካቦ እና ጓይና ውስጥ በማስገባት
በአይናችን እንደምትመለከቱት ዘይት አጠጥቼው ነበረ። በአንድ በኩል አልደረሰውም። ማረግና እዚህ ጋር ሁለት ይቻል ይሄ ዝገት ይዞት እንዳይደርቅብን ዘይት ነገር ብንነክረው ካቦን ጥሩ ነው። በነገራችን ላይ ካቦ እንዳይደርቅብን የምናደርገው ሳይክል ላይ ብቻ ሳይሆን ባጃጅ ላይ፣ ሞተር ሳይክልም ላይ ጭምር የካቦ ነገር ያለበት ላይ ይህን ዘይት ነገር ብንቀባው ይሆናል። ውሃ ቢገባበትም የመድረቅ ባህሪ አያመጣም ማለት ነው። ካልሆነ ይደርቅና ፍሬኑም እንዲህ ይለናል። በተጨማሪ እርጅኖ በልቶት ሊቆረጥብን ይችላል ያልሆነ ቦታ ላይ ፍሬን ሲስተም ዜሮ ሊሆን ይችላል፣ ወይ ደግሞ አልጨብጥ ብሎ ይደርግብናል። ካባችንን ጓይናችን ውስጥ አስገባ። እንደምትመለከታት ወጣለች። በዚህ እሷን ስስባልሃለ። ከዛ እዚች ጋ ፍሬን መጨበጫችንን እንደዚች አስተካክለን እዚች ጋ ቆርጣለች። እንደዚች አድርገን እዚች ጋ ገቢያለች። እሷን አስገብተን ስጋ እንደዚህ ቻርገን ጨረሰን ማለት ነው። እጅታው ጋር በመቀጠል ፍሬውን የሚሄድበት መስመሮች አሉ። ሳስ በማስገባት እስከነጎይ ነው አዙ ተከተለ መሄድ መለከቱት ስኬች ሬጅስትሮ መስሪያ ያለቻት እሷን ዜሮ እናደርጋለን። ሬጅስትሯን በኋላ እየረገበበት ሲሄድ በዚች እንድንመጥራት ማለት ነው። ከዛ ካባችንም ከነጎይ ነው እንስላለን ማለት ጨረሰን። እዚህ ጋር ከዚህ በኋላ ችኔቱ አጭሯ ደግሞ ካባለች ሁለቱን ፍሬን ሸራ የምታያይዝልን ማለት ነው። እሷን እናመጣና ሁለቱ ሸራ እናያይዛለን። በዚህ ላይ ምን ቀረ ነው? እችን ሸር እችን ካቦ ከዚህኛው ካቦ ጋር የምትያይዝ ቡለናለች። እሷን አመጣና ደረጃ እዚህ ጋር ፍሬን ሸራዎችን ሬጅስትሮ በመስራት እንጨርሳለን ማለት ነው። እች ናት ፍሬን ካቦዎቹን የምታያይዝልን። እናመጣለን እዚህ ጋር ቡለኗን እንፈታና እዚህ ጋር ምናልባት ካሜራው ከሳየላችሁ እዚህ ጋር ቀዳዳ አለች። በእሷ ቀዳዳ ካቦውን ሆነ ዋናውን ከፍሬ መጨበጫው የመጣውን ካቦ እናስገባለን ማለት ነው። እዛ የምንፈልግበት ደረጃን ማሰር ነው። እሱን ወጥሮ ከዚህኛው መጥቶ እዚህ ውስጥ ይገባል ማለት ነው። ይህን እዚህ አካባቢ ማስለና 10 ቁጥር ነው። ዋይም ከሆነ ፊሳስት የለምንሆን ባገኘ ማቻ እናጠብቀዋለን። እንደምትመለከቱት ይህ ጠፏል። እችን እናያይዛለን። አሁን ቀጥለን ሰዎቹ ዝቅል አድርጋችሁትም በደንብ ሰው ጀምሯል። አሁን እሺ፣ አሁን እንደምትመለከቱት በደንብ ገጥመናል። በግራ በኩል ያለችውም ትንሽ ጋፕ አላት፣ በቀኝ በኩል ያለችውም ትንሽ ጋፕ አላት። ከቸርኬው ጋር ፍሬናት አድርገን እንዳትቀርብን ማለት ነው። በጣም ከራቀችም ደግሞ አትይዝልንም። አሁን ቀጥታ ወደ ሙከራ ጀመር